የዛሬው ባለታሪኮቻችን ሁለት ናቸው። ብርሃኑ አስማረና አድማሱ ጌታቸው ይባላሉ። ነዋሪነታቸው ባለሚኩራ ክፍለ ከተማ ውስጥ ነው። እነዚህ ወጣቶች የተለያየ ስራ መስክ ላይ ተሰማርተው ራሳቸውንና ቤተሰቦቻቸውን የሚያስተዳድሩ ነበሩ። ብርሃኑ አስማረ የተባለው የ28 ዓመት ወጣት ሲሆን አንድ የመንግስት መስሪያ ቤት ውስጥ ሰራተኛ ነው። እለቱ ታህሳስ 18 ቀን 2016 ዓ.ም ጠዋት ላይ ባለቤቱንና ልጁን ሰላም ዋሉ ብሎ እንደተለመደው ወደ ስራው ሄዷል። የግል ተበዳይ ሟች ብርሃኑ አማረ የተባለው ከሚሰራበት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በስራ ላይ ውሎ ወደ ቤቱ በመግባት ላይ እያለ በወቅቱ ማንነታቸው ባልታወቁ ተጠርጣሪዎች ጨለማን ተገን አድርገው ከኋላው አንገቱ ላይ በማነቅና ጉዳት በማድረስ ሟች ህይወቱ እንዲያልፍ ካደረጉ በኋላ የተሰወሩ በመሆኑ ወንጀሉ ከተፈጸመ በኋላ ለፖሊስ መረጃው ደርሶ ፖሊስ ምርመራውን ያጣራል። ሟች ብርሃኑ አመሻሹ ላይ ወደ ቤት እየመጣ ሰፈር አካባቢ እንደደረሰ ለባለቤቱ ደውሎላታል። ባለቤቱ እየደረስኩ ነው ያላት ብርሃኑ ወደ ቤት ሳይመጣ በማምሸቱና በማደሩ እንዲሁም የእጅ ስልኩ ብደውል አልሰላሰላላት ለቤተሰብ ደውላ ፍለጋቸውን ቀጥለዋል። ነገር ግን ብርሃኑን ሊያገኙት አልቻሉም። ሟች ከስራው እንደወጣ ከምሽቱ አንድ ሰዓት አካባቢ ለባለቤቱ ደውሎ ሰፈር ነኝ ወደ ቤት እየገባው ነው ብሎ ይደውላታል። የሟች ባለቤትም ቤት ሁና እሱን በመጠባበቅ ላይ እያለች ሲዘገይ ወደ ቤት ማለትም ሳይገባ ሲቆይ ከምሽቱ ሁለት ሰዓት አካባቢ ደውላ በስልኩ ላይ ቼክ ስታረግ የሟች ስልክ አይነሳም። በተደጋጋሚ ትደውላለች፣ ስልኩ አይነሳም። በመጨረሻም ስልኩ ይዘጋል። የሟች ባለቤት ለሟች ቤተሰቦችና ጓደኞች እንደጠፋና ስልኩም እንደማይሰራ ታሳውቃለች። የሟች ቤተሰቦች አንድ ላይ ተሰባስበው ወደ ፖሊስ ጣቢያና ፖሊስ መምሪያዎች በመሄድ ፍለጋ እያደረጉ ያመሹና በመጨረሻም ሲያጡት ወደ ቤታቸው ይሄዳሉ። ሟች በቀን 19 አራተኛ ወር 2016 ዓ.ም ጠዋት ላይ ወደ ቤተ ክርስቲያን የሚሄዱ ሰዎች መንገድ ላይ ወድቆ ይመለከታሉ። ተጠግተውም ሲያዩት ሕይወቱ አልፏል። ለፖሊስ ሪፖርት አደረጉ። ፖሊስ ቦታው ላይ ሂዶ ሲያይ ጉዳት ደርሶበት ሟች ሕይወቱ አልፎ ያገኛል። የሟች ብርሃኑ አጎት የሆኑት ኮነሬል ያረጋል ሙልዬ ከዝግጅት ክፍላችን ጋር በነበራቸው ቆይታ ታህሳስ 19 ቀን 2016 ዓ.ም ጠዋት ላይ ወደ ስራቸው ለመሄድ እየተዘጋጁ እንዳለ ስልክ እንደተደወለላቸው ነገሩን። መታወቂያውን ካየ ሰው ተደውሎ ብርሃኑ አማረ ዋሴ የዚህ ችግር ደርሶበታልና ድረሱን የተባል መሞቱም አልተገለጸልንም ነበረ። ከዛ ተሮርጠን በምንሄድበት ጊዜ የካባዶ ሚካኤል የሚባለው ሰፈር አካባቢ አስከሬኑ ወድቆ ፖሊስና ህዝብ ከቦት ነው የደረስ ነው። ከዛ ነው አስከሬኑን አንስተን ወደ ምርመራ የወሰድ ነው። ስራ እንደዋለ ነው። ስራ ውሎ ከዛ ከባለቤቱም ጋር ተደዋውሎ በምትነግረን ጊዜ ከሁኔታ በኋላ እየመጣሁ ነው ብሏት፣ እሷም ልትቀበለው ወጥታ መንገድ ላይ የጠበቀችው እንደነበረ ገና ሰዓቱም ገና ሁለት ሰዓት ያልሆነበት ጊዜ እንደነበረና ስራ ውሎ በሚመጣበት ጊዜ ነው የሁኔታ የደረሰበት። የወንጀሉ መፈጸም ሪፖርት የደረሰው ፖሊስ ይህንን የወንጀል ድርጊት ማን ፈጸመው፣ ለምንስ ተፈጸመ የሚለውን የክትትልና ኦፕሬሽን ክፍሉና የምርመራ ቡድኑ በመቀናጀት ስራቸውን እየሰሩ እንዳለ፣ ሌላ ተመሳሳይ የወንጀል ድርጊት እንደተፈጸመ ይደርሱበታል። በተመሳሳይ አፈጻጸም ዘዴ በዚህ ወለሚኩራ ክፍለ ከተማ ወረዳ 5 ልዩ ቦታው ንቡ ሚካኤል ተብሎ ከሚጠራው አካባቢ ሌላ የግል ተበዳይ አድማሱ ጌታቸው የሚባል ግለሰብ ውጭ ካለች ባለቤቱ ጋር በስልክ እያወራ እያለ በተመሳሳይ ሁኔታ ከኋላው አንገቱን በማነቅና ይዞት የነበረውን ስልክ እንደዚሁም ንብረቶቹን ተዘርፎበት ሞቶ ተገኘ። አድማሱ ጌታቸው የተባለው ግለሰብ በአረብ ሀገር ለ14 ዓመት ያህል ሲሰራ ቆይቶ ከሁለት ዓመት በፊት ወደ ኢትዮጵያ እንደመጣ የሟች ወንድም ይናገራሉ። በወቅቱ ከሚስቱ ጋር እያወራ ነበረ። በኢሞ ከሚስቱ ጋር እያወራ ባለበት ሰዓት ነው ሀንግ ያደረጉት። ከዛ በኋላ አንቀው የገደሉት። ከዛ በኋላ ነት ሚስቱ ሳውዲ ስለምትኖር ሳውዲ አረቢያ መልሳ በእኔ ስልክ ደውላ በጣም መጥፎ ድምፅ አሰማኝ አድማስ ቤት ነው ወይ የሚለውን ስትነግረኝ ነው እኔም ወደ ነበርኩበት እዛ አካባቢ ስላልነበርኩ አረፈበት ቦታ የሄድኩት እና ሚስቱ ናት የነገረችን። ሚስቱ ቀጥታ ድምፁንም ሰምታለች ሲያንቁት
በሚያንቁበት ሰዓት ድምፁንም እየሰማች ነው። እኔ ሄጄ ፖሊስ ጣቢያ ነበር ሪፖርት ያደረግኩት። ሁለት ፖሊሶች የፖሊስ አባላቶችን ይዤ ሄድኩኝ። ስንደርስ ሰው ወንድማችን አርፏል፣ በህይወት አልነበረም። ወንድሜ ለ14 ዓመት ሳውዲ አረቢያ የኖረ ሰው ነው። ከመጣ 2 ዓመቱ። በእነዚህ ግለሰቦች ላይ የተፈጸመው የወንጀል ድርጊት እንቅልፍ ያጣው ፖሊስ ሌት ተቀን ባደረገው ክትትል ወንጀሉን ፈጽመዋል ያላቸውን ተጠርጣሪ ግለሰቦች የመያዝ ስራ ሰርቷል። ወንጀል ፈጻሚዎቹን ለማወቅና በምርመራ ለማረጋገጥ ይህን መረጃ ከሰማ ጀምሮ ፖሊስ የምርመራና የክትትል ቡድን አቋቁሞ ሌት ተቀን መስራት ጀመረ። በዚህም ተጠርጣሪዎቹን ከ6 ወር በኋላ በቁጥጥር ስር የመዋል ስራ ተሰርቷል። እነዚህ ሰው የለፋበትንና የደከመበትን ለመንጠቅ የሚጥሩ ተጠርጣሪዎች የሰው ህይወት በማጥፋትና ንብረት በመዝረፍ ቢሰወሩም ከህግና ከህብረተሰቡ አይን ማምለጥ አልቻሉም። ፖሊስ የወንጀሉ ድርጊት በተፈጸመ በ6 ወር ውስጥ ይዞ ምርመራ እያጣራ በለሚ ኩራ ክፍለ ከተማ ጂ7 እየተባለ ከሚጠራው አካባቢ በአንድ ግለሰብ ላይ ጉዳት እንዳደረሱም ይደርስበታል። ተጠርጣሪዎች የግል ተበዳዮች ላይ ጥቃት ካደረሱ በኋላ እንደማይዟቸው ወይም ደግሞ ተነስተው ጉዳት እንደማያደርሱባቸው ካረጋገጡ በኋላ በተለይ ሟች ብርሃኑ አማረ ላይ አንደኛ ከአንገቱ ላይ አስሮት የነበረ የብር ሀብል፣ የጣት የጋብቻ ቀለበት፣ ሶስተኛው አርጎት የነበረውን ጫማዎቹን፣ እንደዚሁም ደግሞ ጃኬቱንና ይዞት የነበረ ሬድሚ ተች ስክሪን ሞባይሉን ዘርፈው ወስደውበታል። በተመሳሳይ አድማሱ ጌታቸው ላይ ይዞት የነበረውን ሞባይልና ሌሎች ንብረቶቹን ኪሱ ውስጥ የነበረ ገንዘብና እንደዚሁም ደግሞ ሌሎች ንብረቶቹን ይዘውበት እንደተሰወሩ ነው ያረጋገጥ ነው። በምርመራችን ፖሊስ ብርቱ ክትትልና ጥረት በማድረግ ከ6 ወር በኋላ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ እያለ እነዚህ 2 ተጠርጣሪዎች ተይዘው ሌላም ወንጀል እንደፈጸሙ ሌላ የግል ተበዳይ ገመቹ መራራ የሚባል ይህ ግለሰብ ከኋላው እንደዚሁ አንገቱ ታንቆ ጉዳት ደርሶበት ይዞት የነበረ ስልክ፣ ላፕቶፕና ሌሎች ንብረቶችን ዘርፎ የተሰወረበት ሲሆን ይህ ግለሰብ በህይወት ያለና በለሚኩራ ክፍለ ከተማ የካባዶ ፖሊስ ጣቢያ አመልክቶ ምርመራ እየተጣራለት ያለ ሲሆን ተጠርጣሪዎቹ ለስልክና ለተለያዩ ንብረቶች ብለው የሰዎችን ህይወት በማጥፋት ምንም እንዳልተፈጠረ አንያዝም፣ አይታወቅብንም ብለው ኑሯቸውን ቢቀጥሉም ተይዘው የወንጀል ድርጊቱን እንዴት እንደፈጸሙ መርተው አሳይተዋል። ተጠርጣሪዎቹ ለፖሊስ መግለጽ ብቻ ሳይሆን ወንጀሉን እንዴት እንደፈጸሙ የወንጀል አፈጻጸም ዘዴያቸውን እና ወንጀሉን የፈጸሙበትን ቦታ ጭምር በአካል መርተው በመሄድና በማሳየት ጠቁመው ይህንን የገለጹበት ሁኔታ አለ። ገዳይ ተብለው የተጠረጠሩ ልጆች በሚመጡበት ሰዓትና ሲያስረዱ ስልኩን እንዴት እንደቀሙት፣ መጀመሪያ ሽንቱን ሲሸና እንዳዩ፣ ከዛ ወደ ላይ ወክ አድርገው እንደተመለሱ ይህን ሁሉ ሲያስረዱ ነበረ እና ለ1-2 ሺ ብር ለማይሞላ ስልክ፣ ለተሰበረ ስልክ አንቀው ይዘው ገለውት መሄድ እኔ ጥሩ ነው ብዬ አላስብም። ከመደንገጣቸው ኪሱም ብር ተገኝቷል፣ 1700 ብር። ያንን እንኳን አልወሰዱ፣ ብራስሌት ነበር አልወሰዱ እና ስልኩን ብቻ ነው ይዘው የሮጡት። ልጁም ተናግሯል። ስልኩን ይዘን ወደ ሰሚት በዝጋ እንደሮጡ ሲያስረዳ ነበር። ከፖሊስ ማምለጥ አልቻሉም ወንጀለኞች። የእሱን ህይወት የቀጠፉት ልጆች በቁጥጥር ስር ውለው እኛም ተጠርተን መጥተን እንዴት እንደፈጸሙትና የት እንደፈጸሙት እንዲያሳዩ በሚነገሩ ጊዜ ቀጥታ የወሰዱን አስከሬኑን አገኘንበት ቦታ ላይ ወስደው እንዴት እንደገደሉት እዚያ ሲያስረዱ ተመልክተናል። ቀን ለምሽት ተራውን ሲለቅ ተጠርጣሪ ግለሰቦቹ ደግሞ የወንጀል ድርጊቱን እንደ መደበኛ ስራቸው በመቁጠር በጨለማ ይወጣሉ። ከሟቾቹ የተወሰዱትን ሞባይል ስልኮች ለተለያዩ ግለሰቦች ተሽጠው ነበር። ሱቄ ድረስ በመምጣት ሳምሰንግ ስልክ ትገዛናለህ ወይ ብለው አጋጣሚ የተሰበረ ነበረ። እኔ ያው ስክሪኑ ቀይሬ ለቦርድ ሸጭ እንትን ስክሪኑ ቀይሬ ለመሸጥ ነበረ እና እሺ ብዬ ስልኩን ከገዛኋቸው በኋላ በስንት ገዛኋቸው? በ2000 ብር ነበረ ገዛኋቸው እና ስክሪኑን ቀይሬ ከዛ በኋላ ለሌላ ከስተመር ሽጨዋለን እና ከሸጥኩት ከ6 ወር ምናምን አካባቢ በኋላ አዲስ አበባ ፖሊስ ኮሚሽን ሱቄ ድረስ በመምጣት ለጥያቄ እንፈልጋለን ብለው አዲስ አበባ ፖሊስ ኮሚሽን ድረስ መጥቼ እንዳጋጣሚ ሰው ተገሎበታል ምናምን ሲሉኝ እዛ ምርመራ ክፍል ላይ በጣም ነው የደነገጥኩ። ሞባይሉን የገዛሁት ሱቅ ከሚሸጥ ልጅ ነው እና እሱ ከሌላ ሰው ነበር የገዛው
እና እኔ ደግሞ ለጓደኛዬ ሸጥኩለት የገዘውት 12500 ብር። ከዛ ጓደኛዬ አይቶት ፈልጓለሁ ሲለኝ ለሱ ሸጥኩለት። በርካሽ ገንዘብ ሞባይል ስልክ አገኘም ብለው የገዙት ግለሰቦች በህግ ቁጥጥር ስር ውለው እንደነበር ነግረውናል። ከህጋዊ ቦታና በህጋዊ ደረሰኝ ያልተደገፈ ሽያጭና ግብይት በህግ ተጠያቂነት እንዳለው ሊታወቅ ይገባል። ህጋዊ ያልሆነ ንብረት መግዛት እነዚህ ሰዎች ያው ሲሸጡላቸው በመርመራ ላይ የገዙ ሰዎች ስንጠይቃቸው ቸግሮን የራሳችን ንብረት ነው እያሉ እንደሸጡላቸው ነው። ነገር ግን የሰዎች ህይወታቸው አልፎ ሰዎች ሞባይላቸውን ወይ ሌላ ንብረታቸውን ለመቀማት ወይም ደግሞ ለመውሰድ አስበው እነሱን ህይወታቸውን በማሳለፍ ወንጀል ተፈጽሞባቸው የወንጀል ፍሬ የሆነ ንብረት እንደሆነ ስናስረዳቸውና ሲረዱ ትክክል አለመሆኑን የገዙ ሰዎች ተጸጽተው ለሌሎችም ሰዎች አርያ በሚሆን ሁኔታ መልኩ ትብብራቸውን ሁሉ በመግለጽ ህጋዊ ካልሆነ ወይም ደግሞ ያለደረሰኝ ገዝተው መጠቀምን እንደሚጎዳና ወንጀል መሆኑን አስረድተው በመርመራችን የተሰራበት ሁኔታ ነው ያለው። ያው በሰዓቱ እኔ ታስሬ ስለነበረ ያው እነሱ በሰዓቱ ፖሊስ በቁጥጥር ስር ባያውላቸው ኖሮ እኔ ከስራዬም ከምንም ሳልሆን ያው እጉላላ ነበረ። ብዙ መጉላላት ይደርስብኝ ነበረ። ሰው ሳያቅም ሳያወቀም ሊያደርገው ይችላል። ሳያቅ የሚያደርገው ነው የሚጎዳው። እኔ ሳላቅ ነው ይህን ነገር የገዛሁት። ከዛ በፊት ኖርማል ነበር የሚመስል። ከዛ በኋላ ተምሬበታል። የሟች ቤተሰቦችን ተጠርጣሪዎቹ በመያዛቸው ምን ተሰማችሁ ስንል ጠየቅን። ተጠርጣሪው ይሄ ነው ተብሎ ሲያዝ ሪሊ እንደ ማንኛውም እንትን ደስ ይልሻል። ወንድሜን አጥቻለሁ፣ ግን ገዳይን ማግኘቴ በፖሊስ ማህበረሰብ እንትኑ ላይክ እንድኮራ አድርጎኛል። አገር ምን አይነት መረጃ ላይ ቤዝ አድርጎ ውሳኔ እንደሚሰጥ ኩራት ሰጥቶኛል። እና በዛ ልክ ነው እኔ ትረስት ማድረገው። ለዚህም ምስጋና ማቅረብ እፈልጋለሁ። እሱን መመለስ ባንችልም ቤተሰብም እኛም ወላጅ እናት አባት ደካሞች አሉ፣ እፎይታ አግኝተናል። ወንጀለኛ ከህግ ቁጥጥር ሊያመልጥ እንደማይችል እና ማንም ሰው ወንጀል ፈጽሞ ማምለጥ እንደማይችል ከዚህ ቀደም ከማውቀው በተጨማሪ በእኔም ላይ በደረሰው ሁኔታ አሁን ያረጋገጥኩበት ሁኔታ ነው ያለው። እኔ ደስተኛ ነኝ በመያዛቸው። ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በቡድን በመደራጀት ወንጀል የሚፈጽሙ ተጠርጣሪዎች ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ ክስ ተመስርቶባቸዋል። በእነዚህ በሁለት ግድያ ወንጀሎች ላይ ብርቱ ምርመራና ጥልቅ የሆነ የምርመራ የማስረጃ አሰባሰብ ስራዎች ተሰርተው ተጠርጣሪዎቹ በሁለቱም የምርመራ መዝገቦች ላይ ክስ ተመስርቶባቸው ወደ ማረሚያ ቤት ሆነው ጉዳያቸውን በመከታተል ላይ ይገኛሉ። በስራ ደክሞና ዝሎ የዋለን አእምሮ ወደ ቤቱ ገብቶ ለማሳረፍ የሚንቀሳቀሱ ግለሰቦችን ጨለማን ተገን በማድረግ አንገትን በማነቅ ወንጀል ከሚፈጽሙ ግለሰቦች ራስንና ሌሎችን መጠበቅ የሁላችንም ኃላፊነት መሆኑን አውቀን አጠራጣሪ ነገሮች ሲያጋጥሙ ደግሞ በአካባቢው ላለ የጸጥታ አካላት መጠቆም ይገባል። ማህበረሰቡ ንብረቶችን ሲገዛ ሞባይል፣ ሌሎች ልንገለገልባቸው የምንችሉ ማንኛውም ቁሳቁስ ስንገዛ ህጋዊነቱን ማረጋገጥ ያስፈልጋል። ከየት ነው የመጣው? ደረሰኝ አለ ወይ? ወንጀል ፈጻሚዎችን የሚኖሩት ወንጀልም ሲፈጽሙ ወንጀልም ከፈጸሙ በኋላ በህብረተሰብ ውስጥ ነው የሚኖሩት። በተለይም ደግሞ አከራዮች የተከራዮችን ማንነት በደንብ መለየት አለባቸው። ማንኛውም ሰው ወንጀል የሚፈጽም ሰው ከጀርባው ቤተሰብ አለው፣ ከጀርባው ልጅ ወይም ሊኖረው ይችላል። ይህን ድርጊት ሊፈጽም በሚያስብበት ጊዜ የእሱም ቤተሰብ ማሰብ የሚችልበት ሁኔታ ቢኖር፣ ሰው አጥፍቼ ወይንም ደግሞ ወንጀል ፈጽሜ እጠቀማለሁና ኑሮ እመራለሁ ብሎ ከሚል ሰርቼ እበላለሁ የሚል አስተሳሰብ የሚፈጠርበት ሁኔታ ቢኖር። ወንድማችን የተገደለው 12 ሰዓት ከተኩል ላይ ገና ፀሐይ ነው፣ ግን ማንም ሰው ሪፖርት አላደረገም፣ ማንም ሰው የሆነ ነገር አስተያየት አልሰጠም። እና ህብረተሰቡ በዛ ልክ መሆን የለበትም። ለኮሚኒቲ ለፖሊስ ማህበረሰቡ በደንብ መረጃ ካልሰጠ፣ የፖሊስ ማህበረሰቡም መረጃ ካላገኘ ውሳኔ ላይ ይቸገራል ብዬ አስባለሁ። እና ከእንደዛ አይነት ነገር ህብረተሰቡ ሞር አስተዋጽኦ ማድረግ አለበት ብዬ ነው የማስበው።